ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ጀነራል ሳይንስ ዩኒት 3 ኤሌመንትስ ኮምፓውንድ ኤንድ ኬሚካል ሪአክሽን የሚለው ቶፒካችን ነው። እንግዲህ በዚህ ቶፒክ ውስጥ ወደ 4 የሚደርሱ ሜን ኮንተንቶች አሉን ማለት ነው። የመጀመሪያው 3.1 ኤሌመንትስ ኤንድ ዜር ሪፕሬዘንቴሽን የሚል ነገር አለን። ቀጣይ 3.2 ኮምፓውንድስ ኤንድ ዜር ሪፕሬዘንቴሽን የሚል ነገር አለን። 3.3 ሲምፕል ኬሚካል ሪአክሽን ኤንድ ኢኩዌዥን የሚል main content ይኖረናል and finally 3.4 use of chemical reaction in everyday situation የሚል ነገር አለን ማለት ነው። ስለዚህ በአጠቃላይ ወደ 4 የሚደርሱ main contentዎች አሉን ማለት ነው። so በመጀመሪያው ክፍል ያ ማለት በዚህ ክፍል ውስጥ የመጀመሪያው ሁለቱን main contentዎች እናያለን። ያ ማለት elements and compounds and also their representation የኤሌመንት እና የኮምፓውንድን በማየት ከዛ በተጨማሪ their representation የሚለውን ነገር አብረን እናያለን። that is elements and their representation, compounds and their representation የሚለውን ነገር እናያለን። and በፓርት 2 ደግሞ simple chemical reaction and equation and also use of chemical reaction in everyday situation በሚል ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ አክብሮታዊ ግብዣዬ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። So መጀመሪያ ላይ የምናገኘው እንግዲህ introduction part for this unit now pure substance whether an element or a compound has its own unique name, symbol or formula እንግዲህ pure substance በሁለት እንደሚከፈል በዩኒቱ ትምህርታችን አይተናል። ያ ማለት ኤሌመንት ኤንድ ኮምፓውንድ ብለን አይተናል። ኤሌመንትን ደግሞ በሁለት ልንከፍለው እንችላለን። ሜታሊክ ኤሌመንት ኤንድ ነን ሜታሊክ ኤሌመንት ብለን ልንከፍለው እንደምንችል አይተን ነበረ። ከዛ በተጨማሪ ስለ ፒውር ሰብስታንስ ስለ ሜክስቸር ለምሳሌ ሆሞጂኒየስ ሜክስቸር ሊሆን ይችላል፣ ሄትሮጂኒየስ ሜክስቸር ሊሆን ይችላል። እነሱ ነገሮች ዩኒቱ ላይ ለማየት ሞክረናል ማለት ነው። በአጭሩ ዩኒቱ ላይ ያለውና አሁን ዩኒት 3 ላይ ያለው ኬሚስትሪ ፓርት ነው። የጀነራል ሳይንስ ኬሚስትሪ ፓርት ነው። ስለዚህ ፒውር ሰብስታንስ ኤሌመንትም ይሁን ኮምፓውንድ የራሱ የሆነ ዩኒክ የሆነ ኔም አለው፣ እንዲሁም ሲምቦል አለው፣ እንዲሁም ፎርሙላ አለው ማለት ነው። ስለዚህ የአንድ ኤሌመንት ወይም አንድ ኮምፓውንድ የራሱን የቻለ ስም አለው፣ ከሌላ ጋር ሊጋጭ የማይችል የራሱን የቻለ ሲምቦል አለው፣ ፎርሙላ አለው። that is it. Scientists use a chemical symbol in place of the names of the element because it helps for scientists in writing chemical formulas and equation. እንግዲህ ሳይንቲስቶች ኬሚካል ሲምቦልን በስሙ ፈንታ ምን ይጠቀማሉ? ኬሚካል ሲምቦልን ይጠቀማሉ። ለምን? ስለሚረዳቸው ነው። ኬሚካል ፎርሙላን እና ኢኩዌሽንን ሲጽፉ ስለሚያግዛቸው ስለሚረዳቸው ነው ማለት ነው። ለምሳሌ ሃይድሮጅን የተባለ ኤሌመንትን ብንወስድ ሃይድሮጅን ሪፕሬዘንት የሚደረገው በካፒታል ኤች ነው። ስለዚህ instead of writing hydrogen scientists write the capital H አሁን ሃይድሮጅን ብሎ ከመጻፍ ይልቅ ካፒታል ኤችን ቢጽፉ ይቀላቸዋል። because it is a shorthand representation ባጭሩ ቀለል ባለ መንገድ መጻፍ ስለሚችሉ ኬሚካል ሪአክሽኑንም ኢኩዌሽኑንም በቀላሉ መጻፍ ስለሚችሉ ነው እንግዲህ ሲምቦል ወይም ፎርሙላ መጠቀም ያስፈልገ ማለት ነው። ባጭሩ ሲምቦላቸውን መጠቀም ያስፈልገ ማለት ነው። so the symbols and formulas are designed in such a way that they are internationally accepted. Therefore they enable all scientists in the world to communicate easily. እንግዲህ ሲምቦል እና ፎርሙላ ዲዛይን የተደረገው ኢንተርናሽናሊ አክሴፕትድ እንዲደረግ ተደርጎ ለሁሉም ሳይንቲስቶች ምቹ እንዲሆን ተደርጎ ነው። ስለዚህ ሳይንቲስቶች all over the world ምን ያደርጋሉ? easily communicate ማድረግ ይችላሉ ወይም በቀላሉ መግባባት ይችላሉ ማለት ነው ጋይስ። ለምሳሌ አንድ አሜሪካ ውስጥ የሚገኝ ኬሚስት ወይም ባጭሩ ሳይንቲስት ብንለው ኤች ምን እንደሆነ ያውቃል፣ ካፒታል ኤች ምን እንደሆነ ያውቃል፣ ሃይድሮጅን እንደሆነ ያውቃል። በተመሳሳይ አውሮፓ ውስጥ ለምሳሌ እንግሊዝ ሀገር ሊሆን ይችላል፣ ኦር ፈረንሳይ ሊሆን ይችላል፣ ኦር ጣሊያን ሊሆን ይችላል፣ ሌላም ቦታ ሊሆን ይችላል። ኤች ምን እንደሆነ በተመሳሳይ ምን ይላል ያውቃል ማለት ነው። ስለዚህ ሳይንቲስቶች all over the world easily ምን ያደርጋሉ? ኮሙኒኬት ያደርጋሉ ማለት ነው እንግዲህ በኬሚካል ሲምቦሎች። so symbol and formulas of elements or compounds are used in a certain combination as a shorthand representation of chemical reaction
and the shorthand language is known as chemical equation. Here simple or formula of an element or a compound. ኦኬ አሁን የአንድ ኮምፓውንድ ወይም የአንድ ኤሌመንት ሲምፖል ወይም ፎርሙላ የሚያገለግለው ለምንድን ነው? የሆነን ኬሚካል ሪያክሽን ኦኬ in a certain combination ratio በሾርት ሃንድ ሪፕሬዘንቴሽን ምን እንዲል እንዲቀመጥ ያደርግልናል ማለት ነው። የሆነ ሬሾ አለው። በዛ ሬሾ አማካኝነት በሾርት ሃንድ ሪፕሬዘንቴሽን ለማስቀመጥ ይረዳናል ማለት ነው። ሲምፖል ወይም ፎርሙላ ኦፍ አን ኤሌመንት ወይም ኮምፓውንድ የአንድ ኮምፓውንድ ወይም አን ኤሌመንት ምን ሲምቦል ወይም ፎርሙላ ማለት ነው። and እዚህ ጋር ኬሚካል ኢኩዌሽን ማለት ምን ማለት ነው ካል a short hand representation of chemical reaction ነው። የሆነ ኬሚካል ሪያክሽን ወይም ባጭሩ ኬሚካል ሪያክሽን ማለት ኬሚካል አጸግብሮት ይለዋል። ኬሚካል አጸግብሮት ኦኬ የአንድ ኬሚካል አጸግብሮት ሾርት ሃንድ ሪፕሬዘንቴሽን ወይም ባጭሩ የምናስቀምጥበት ወይ ኬሚካል ኢኩዌሽን እንለዋለን ማለት ነው እዚህ ጋር። So guys, this is all about the introduction part for this unit. The first topic in this unit is element and their representation. Elements ምን ማለት ናቸው? And their representation ውክልናቸውስ ምን ይመስላል የሚል ቶፒክ ነው እዚህ ጋር ያለው። ስለዚህ ኤሌመንት ምንድነው የሚለውን ባጭሩ ዩኒት 2 ላይ ለማየት ሞክረናል። ኤሌመንት ምንድነው? ኮምፓውንድ ምንድነው? ሚክስቸር ምንድነው? homogeneous mixture or heterogeneous mixture ምን እንደሆነ in unit 2 እንድትል ለማየት ሞክረናል ማለት ነው። ስለዚህ አዲሳችን አይሆንም። Here after completing this section or simply the objective of this topic is first define element. Element ምን እንደሆነ define እናደርጋለን. Then identify symbol of some common elements and finally write the chemical symbol for common elements. ስለዚህ ለኮመን ኤሌመንቶች ኬሚካል ሲምቦላቸውን ራይት እናደርጋለን እንዲሁም ሲምቦላቸውን አይደንቲፋይ እናደርጋለን ኤሌመንት ምንድነው የሚለውን ዲፋይን እናደርጋለን this is the objective for this subtopic ማለት ነው here a common element እዚህ ላይ እንግዲህ common element ይለናል identify the symbol for some common element እዚህ ላይ ደግሞ write the chemical symbols for common element common elements እነማን ናቸው what are the common elements An element is a pure substance that cannot be broken down into a simpler substance by ordinary chemical means. እንግዲህ በባለፈው ስለ ኤሌመንት ስናወራ ያ ማለት ዩኒት 2 ላይ ስለ ኤሌመንት ስናወራ ኤሌመንት ማለት ወደ simpler substance by ordinary chemical reaction ሊሆን ይችላል or any means ሊሆን ይችላል broke down መሆን የማይችል pure substance ነው ብለናል። but ኮምፓውንዶች ወደ simpler substance ብሮክን ዳውን ማድረግ ይችላሉ ብለናል ኮምፓውንድ ከሆኑ ኤሌመንት ግን ብሬክ ዳውን ማድረግ አይችልም ለምሳሌ ሃይድሮጅን ወሰዱ ሃይድሮጅን is an element which cannot be broken down into a simpler substance by ordinary chemical means but ለምሳሌ ዋተርን ወሰዱ H2O ግን ኬሚካል ሚንስን በመጠቀም ወይም ኦርዲናሪ ኬሚካል ሚንስን በመጠቀም ወደ ሃይድሮጅን እና ወደ ኦክሲጅን ብሬክ ዳውን ማድረግ እንደምንችል በባለፈው ክላሳችን አይተናል ማለት ነው so an element is composed of one kind of matter which is called atom እንግዲህ አንድ ኤሌመንት ኮምፖዝድ የተደረገው ከአንድ አይነት ማተር ወይም አተም ነው ለምሳሌ ሃይድሮጅን ኮምፖዝድ የተደረገው ከሃይድሮጅን አተም ብቻ ነው ኦኬ ከሃይድሮጅን አተም ብቻ ነው there are 118 known elements 92 out of 118 elements are naturally occurring elements ተመልከቱ እንግዲህ 118 የሚደርሱ ኤሌመንቶች አሉን nowadays ወይም በዚህ በሞደርን ዘመን ወይም በዘመናዊ ዘመን 118 የሚደርሱ ኤሌመንቶች አሉን out of 118 ከ18ቱ መካከል 92ቱ ናቹራሊ ኦከር የሚያደርጉ ናቸው ወይም በተፈጥሮ የተገኙ ሲሆኑ ቀሪዎቹ ደግሞ ኦልሞስት ስንት ማለት ነው 8 እና 18 26 ኦኬ 26 አካባቢ የሚደርሱት ደግሞ አርቲፊሻሊ ሜድ የተደረጉ ናቸው ወይም ማን ሜድ ናቸው ማለት ነው ስለዚህ ስንት አይነት ኤሌመንቶች አሉን ወይ ምን ያክል ኤሌመንቶች አሉን ካል 118 ያክል ኤሌመንቶች አሉን ከነዛ መካከል 92ቶቹ ምንድናቸው ናቹራሊ ኦከር የሚያደርጉ ናቸው ማለት ነው 26 አካባቢ የሚደርሱ ደግሞ ምንድናቸው ማለት ነው artificially made የተደረጉ ኤሌመንቶች ናቸው ማለት ነው here as you have learned in unit 2 elements classify as metal and non-metal for example oxygen aluminum iron calcium sodium potassium magnesium
hydrogen, nitrogen, gold, silver, copper, sulfur, and chlorine are some common elements. በዩኒቱ እንደተማርነው እንግዲህ ኤሌመንቶች በሁለት ይከፈላሉ። ሜታሊክ ኤሌመንት የነነ ሜታሊክ ማለት ነው። ወይም ብረትና ኢብረት አስተኒ ብለን ነው በሁለት የምንከፍላቸው ማለት ነው። ከነዚህ መካከል ለምሳሌ እዚህ ጋር oxygen, hydrogen, nitrogen, sulfur, and chlorine are an example for non-metallic element, whereas aluminum, iron, calcium, sodium, potassium, magnesium, gold, silver, copper are an example of metallic element. ስለዚህ ኤሌመንቶችን አይዘር ሜታሊክ ኦር ነን ሜታሊክ ብለን መክፈል እንደምንችል ማወቅ መቻል አለብን ማለት ነው ጋይስ። Next, the chemical symbol. Chemical symbol ማለት ነው? Scientists use a symbols as abbreviation of a name of an element. እንግዲህ ሳይንቲስቶች ሲምቦልን የሚጠቀሙት ለአንድ ኤሌመንት ስም abbreviation ወይም አጽሮተ ቃል ለመስጠት ነው። እንደ ምሳሌ እንግዲህ የምንወስደው አሁንም የመጀመሪያውን ኤሌመንት ሃይድሮጅንን ነው። ሃይድሮጅን ለምሳሌ ስሙ ሃይድሮጅን ሲሆን አብሬቬት ሲደረግ በካፒታል ኤች ነው። ስለዚህ ምን ይባላል? የኤች ኬሚካል ሲምቦል እንለዋለን። ለማን? ለሃይድሮጅን። የሃይድሮጅን ኬሚካል ሲምቦል ነው እንላለን ማለት ነው። So an atomic symbol is defined as a shorthand way of representing element or atom of an element. እንግዲህ ያንድን አተም ወይም ኤሌመንት በሾርትሃንድ ወይ ወይም እጅግ በጣም አጭር በሆነ መንገድ ለመግለጽ የምንጠቀምበት ወይ ነው ማለት ነው። እንግዲህ አቶሚክ ሲምቦል እንደነገራችሁ ሃይድሮጅን በኤች ይወከላል። ኤች ምንድነች? a short hand way of representing hydrogen ማለት ነው። ስለዚህ አቶሚክ ሲምቦል ምንድነው ተብለን ብንጠይቅ a short hand way of representing an element or an atom ማለት እንችላለን። Every element has its own element, its own symbol. No two element can have the same symbol. እንግዲህ እያንዳንዱ ኤሌመንት 118 ኤሌመንቶች አሉ ብለናል። 118 ሁሉ ኤሌመንቶች የራሳቸው የሆነ ሲምቦል አላቸው። ነገር ግን እያንዳንዱ ሲምቦል ምን አለው? የራሱ የሆነ እያንዳንዱ የሆነ ኤሌመንት የራሱ የሆነ ሲምቦል አለው። አንዱ ሲምቦል ከአንዱ ሲምቦል ጋር አይመሳሰልም ወይም የአንድ ኤሌመንት ሲምቦል ከሌላ ኤሌመንት ሲምቦል ጋር አይገናኝም። ኖት ኤሌመንት ካን ሃቭ the same symbol. ለምሳሌ ሃይድሮጅን እና ሂሊየም ብትወስዱ ሃይድሮጅን በኤች ነው ሪፕሬዘንት የሚደረገው፣ ሂሊየም ደግሞ በኤች ኢ ሪፕሬዘንት ይደረጋል። ስለዚህ ሁለት ኤሌመንቶች የተለያየ ሲምቦል አላቸው ማለት ነው። ሰው መረዳት ያለብን እያንዳንዱ ኤሌመንት የራሱ የሆነ ሲምቦል አለው። ከዛ በተጨማሪ ሁለት ኤሌመንቶች ተመሳሳይ ሲምቦል ሊኖራቸው እንደማይችል ማወቅ መቻል ያስፈልገናል ማለት ነው። So here, how to write symbols of the element. Chemists use a chemical symbol in place of the name of the element because they are much easier and quicker to write the symbol. አሁን ኬሚስቶች ምንድነው የሚያደርጉት? እንግዲህ ኬሚካል ሲምቦልን በኤሌመንቱ ኔም ቦታ ይጽፉታል ይለናል። ምክንያቱም ለምንድነው የኤሌመንቱን ሲምቦል መጻፍ ኔሙን ከመጻፍ ይልቅ ማች ምንድነው? ኪከር ነው፣ ኢዚየር ነው፣ በጣም ቀላልና ፈጣን የሆነ። ለምሳሌ ሃይድሮጅን ነው እንደምሳሌ የምነግራችሁ። አሁንም ሃይድሮጅን ብሎ ከመጻፍ ኤች ብሎ መጻፍ እጅግ በጣም ፈጣንም ነው ቀላልም ነው ማለት ነው። So a symbol for the element is taken from the first letter or first ይላል እዚህ ላይ first ለማለት ነው or the first letter plus another letter of a common name or Latin or Greek name of the element. እንግዲህ የኤሌመንቱን ኬሚካል ሲምቦል ስናስቀምጥ የተለያየ ሜተድ እንጠቀም እንችላለን። የመጀመሪያው የኤሌመንቱን የመጀመሪያ ፊደል መውሰድ እንችላለን ወይም ሌተር መውሰድ እንችላለን በካፒታል ሌተር አድርገን ወይም ደግሞ የመጀመሪያው ሌተር ፕላስ አናዘር ሌተር በመጠቀም መጥቀስ እንችላለን። ወይም የግሪክ እና ላቲን ኔሞችን በመጠቀም የመጀመሪያውን ሌተር በመውሰድ ሲምቦሉን ማስቀመጥ እንደምንችል ያመለክታል ማለት ነው እዚህ ጋር። So if a symbol has one letter, it is written in a capital letter, and if it has two letters, the first is in capital and the second is in small letter. አሁን እንግዲህ ኬሚካል ሲምቦሎችን ስናስቀምጥ ያንድን ኤሌመንት ኬሚካል ሲምቦል ስናስቀምጥ ባለ አንድ ሌተር ከሆነ ያችን አንዷን ሌተር ካፒታል አድርገን እናስቀምጣታለን።
ባለ ሁለት ሌተር ከሆነ ደግሞ የመጀመሪያውን ካፒታል እናደርግና ሁለተኛ ላይ የምትመጣው ሌተር ደግሞ በስሞል ሌተር እናስቀምጣለን ማለት ነው። For example, S stands for sulfur እንደምታዩት S ካፒታል ነው ሰልፈር ማለት ነው። S የሚባል ሌላ ከ118ዎቹ ሪፕሬዘንት የተደረገ ኤሌመንት የለም። O stands for oxygen O የተባለ ሌላ ኤሌመንት ልናገኝ አንችልም ከኦክሲጅን በስተቀር። K ፖታሺየም ነው። አሁን K ለምን P አልተባለም ካል K ሪፕሬዘንት የተደረገው ከግሪክ ወይም ከላቲን ኔም ኦፍ ፖታሺየም ነው። የፖታሺየምን የግሪክ ወይም የላቲን ስሙን ወስደን በኬ ነው የሚጀምረው። ስለዚህ ከዛን የወሰድነው እዚህ ጋር ይሁት in the case of potassium the symbol is derived from the Latin name kalium እንግዲህ የላቲን ኔሙ የፖታሺየም ላቲን ኔሙ ካሊየም ነው። እንደምታዩት ካሊየም የጀመረው በካፒታል ኬ ነው። ስለዚህ ኬ ለፖታሺየም ስያሜ የሆነችው ለዛ ነው። ሌሎች አሉ እነ ሶዲየም እነ ኮፐር ብዙ ኤሌመንቶች አሉ በላቲን ስማቸው የመጀመሪያ ፊደላቸውን በመውሰድ ሪፕሬዘንት የተደረጉ ማለት ነው። ስለዚህ በዚህ ወይ ኬሚካል ሲምቦሎችን ራይት ማድረግ እንችላለን ወይም መጻፍ እንችላለን ማለት ነው። Why are not all elements symbolized by the first letter of their name? ኦኬ ሁሉም ኤሌመንቶች ለምንድን ነው በመጀመሪያ ሲምቦላቸው ሪፕሬዘንት የማይደረጉት? ለምን ይመስላችኋል? ያ ማለት ለምሳሌ ሃይድሮጅን ነው፣ ሂሊየም ነው፣ ሶዲየም፣ ፖታሺየም ለምን በመጀመሪያ ፊደላቸው አይወከሉም ሁሎች? The name of the element such as carbon and calcium begins with the same element C. Therefore, we can use the letter C as a symbol for both elements. እንግዲህ ምክንያታችን ይሄ ነው። ለምሳሌ በሲ የሚጀምሩ ከአንድ በላይ የሆኑ ኤሌመንቶች ይኖራሉ። ለምሳሌ በሲ የሚጀምሩ ካርበን እና ካልሲየምን ወሰድን። ካልሲየምንም በሲ ሪፕሬዘንት ብናደርግ ካርበንንም በሲ ሪፕሬዘንት ብናደርግ የትኛውን እንደሆነ አይደንቲፋይ ማድረግ አንችልም ማለት ነው። ስለዚህ no two elements have the same symbol እንዳልነው ሁላ እዚህ ጋር ካልሲየም እና ኮፐር ካልሲየም እና ካርበን ተመሳሳይ የሆነ ስያሜ እንዳይኖራቸው ነው በመጀመሪያ ፊደላቸው ብቻ ሪፕሬዘንት ያላደረግነው። ያ ማለት ካርበን ሲካል ካልሲየምም ሲካል ሁለቱ ተመሳሰሉብን ማለት። ስለዚህ እንደመሳሰልብን ነው የተለያየ ነገር መጠቀም ያስፈልገው። Hence two letters are used for another element except one. That is, the first letter C is assigned as a symbol of carbon and another element calcium is represented by two letters that is Ca. ስለዚህ Ca ከተባለ ካልሲየም ነው፣ ሲ ብቻውን ከሆነ ደግሞ ካርበን ነው ብለን እናውቃለን ወይም እንረዳለን ማለት ነው። ስለዚህ በመጀመሪያው ሌተር ሁሎችንም ኤሌመንት በመጀመሪያው ሌተር ሪፕሬዘንት ያላደረግንበት ምክንያት ሁለት ኤሌመንቶች እና ከዛ በላይ የሆኑ ኤሌመንቶች ተመሳሳይ ሲምቦል ሊኖራቸው ስለሚችል ነው ማለት ነው። The same thing true for hydrogen and helium. ሃይድሮጅን እና ሂሊየም ለምሳሌ በኤች ነው የሚጀምሩት። ስለዚህ ለሁለቱም ኤች የሚል ስያሜ አልሰጠንም። rather ኤች ለሃይድሮጅን ነው አሳይን የተደረገው፣ ኤች ኢ ደግሞ ለሂሊየም ነው አሳይን የተደረገው ማለት ነው። ስለዚህ በዚህ ወይ ምን እናደርጋለን ማለት ነው ሪፕሬዘንት እናደርጋለን ማለት ነው ኬሚካል ሲምቦሎችን። እዚህ ጋር ኔም ኤንድ ሲምቦል ፎር ተርም ኤሌመንት አሁን ለተወሰነ ኤሌመንቶች ስማቸውንና ሲምቦላቸውን እዚህ ጋር ተሰጥቶናል። The first one is hydrogen which is represented by H. Okay, H ብቻው። helium He, lithium Li, beryllium Be, boron B, carbon C, nitrogen N, oxygen O, fluorine F, neon Ne, magnesium Mg. Okay, magnesium እዚህ ጋር ተደገመ። አሉሚኒየም Al, silicon Si, phosphorus P, sulfur S, chlorine Cl, argon Ar, calcium Ca, zinc Zn, bromine Br and iodine I. እንደምታዩት እንግዲህ ስለዚህ በፈርስት ሌተራቸውና አንዳንዶች ደግሞ ከፈርስት ሌተር በተጨማሪ ሌላ አንዳንድ ሌተር በስሞል ሌተር ተጨምሮ ሪፕሬዘንት ሆነዋል። ለምሳሌ በፈርስት ሌተር ሪፕሬዘንት የተደረገ ሃይድሮጅን፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን ኦኬ እዚህ ላይ ሰልፈር፣ ፎስፎረስ፣ አዮዲን እነዚህ በፈርስት ሌተር ብቻ ሪፕሬዘንት የተደረጉ ናቸው። ፈርስት ሌተር ፕላስ አናዘር ሌተር ደግሞ ለምሳሌ ኔን፣ ማግኒዥየም፣ ብሮሚን፣ ዚንክ፣
ካልሲየም፣ አርገን፣ ክሎሪን ልክ እንደዚህ አድርገን ምን ማድረግ እንችላለን ማለት ነው ኬሚካል ሲምቦላቸውን ሪፕሬዘንት ማድረግ እንችላለን ማለት ነው። Symbol of elements derived from their Latin names are listed below. ከላቲን ኔም ደግሞ የመጡትን ተመልከቱ። ለምሳሌ ሶዲየም አለ። እንግሊሽ ኔሙ ሶዲየም ነው። ላቲን ኔሙ ናትሪየም ይባላል። ናትሪየም። ስለዚህ በላቲን ኔሙ ነው ሲምቦሉ ሪፕሬዘንት የተደረገው። ኤንኤ አይታችኋል። ኤንኤ የተወሰደው ከማን ነው? ከናትሪየም። ለምን ኤን ብቻ አልተደረገም ካል ኤን ሌላ ኤሌመንት አለ ናይትሮጅን በኤን ሪፕሬዘንት ስለተደረገ ስለዚህ ኤን ላይ ኤ በመጨመር ሶዲየምን ሪፕሬዘንት እንዲያደርግልን ማድረግ እንችላለን ማለት ነው። ቀጣይ ፖታሺየም የእንግሊሽ ኔሙ ነው ኤንድ ላቲን ኔሙ ደግሞ ካሊየም ነው። ሪፕሬዘንት የሚደረገው በኬ ነው ማለት ነው። አይረን የአይረን ላቲን ስሙ ፎሪየም ነው። ፎሪየም ሪፕሬዘንት የሚደረገው በኤፍኢ ነው። ለምን ኢ ተጨመረ ካላችሁ ኤፍ ብቻዋን የፍሎሪን ሪፕሬዘንቴሽን ነች ወይም ሲምቦል ነች። ስለዚህ ከፍሎሪን ለመለየት እንጨመርንበት ማለት ነው። እዚህ ጋር ኮፐር ኒውት ኮፕረም ይባላል ላቲን ስሙ በሲዩ ሪፕሬዘንት ይደረጋል። ሲም ብቻ እንዳንጠቀም ካርበን በሲ ነው ሪፕሬዘንት የሚደረገው። የሲልቨር ደግሞ አርጀንቲየም ይባላል። አርጀንቲየም ኤጂ በኤጅ ሪፕሬዘንት ይደረጋል። ጎልድ ደግሞ አሮም ይባላል ኤዩ ነው። ሊድ ደግሞ ፖሉምበም ይባላል ፒቢ። ቲን ስታኒየም ኤስኤን። ሜርኩሪ ሃይድሮጂሪየም ኦኬ ሃይድሮጂሪየም በኤችጂ ሪፕሬዘንት ይደረጋል ማለት ነው። ስለዚህ እነዚህ ኤሌመንቶች ስማቸው የመጣው ከየት ነው? ከላቲን ነው። በላቲን ስማቸው ነው ሲምቦላቸው ሪፕሬዘንት የተደረገው ማለት ነው። ስለዚህ በዚህ ዋይ መረዳት ያስፈልጋል ማለት ነው ጋይስ። እዚህ ጋር ትንሽ ኤክሰርሳይዝ አለች፣ በጣም ቀላል ነች። ትሩ ኦር ፎልስ በሉ ይላል። ለምሳሌ ካሲስ ይላል። ካሲስ ለማለት ፈልጎ ሳይሆን ካይስ ለማለት ፈልጎ ሳይሆን ሲኤ ኢዝ ለማለት ነው። ሲኤ ኢዝ a symbol for sodium። ሲኤ የሶዲየም ሲምቦል ሳይሆን የካልሲየም ሲምቦል ነው። ስለዚህ ፎልስ ነው። ዋተር is not an element ያ it is true rather water is a compound ዋተር ኮምፓውንድ ነው እንጂ ኤሌመንት አይደለም። ሶስተኛ elements are pure substance that is true pure substance እንግዲህ በሁለት ነው የሚከፈለው ኮምፓውንድ እና ኤሌመንት ብለን ለሁለት እንከፍለዋለን። ስለዚህ ኤሌመንት is a pure substance። multiple choice ደግሞ ምን ይላል? which one of the following is the correct symbol or chemical symbol for silicon? የሲሊካን ኬሚካል ሲምቦል ኤስ ቢ ኤስ አይ ሲ ኤስ ካፒታል አይ ዲ ተደግሟል። ስለዚህ መልሳችን ኤስ አይ ነው። ኤስ እና ስሞል አይ አድርገን የሲሊካንን ኬሚካል ፎርሙላ ማወቅ እንችላለን። ኤስ ከተባለ የሰልፈር ነው ማለት ነው። ሌሎቹ እነዚህ ሲምቦል አይደሉም። አምስተኛ ሲ ስታንድስ ፎር ብላንክ ኤ ካልሲየም ቢ ክሎሪን ሲ ካርቦን ዲ ካፐር። ሁሎችም እንደምታዋቸው ሲሲ ናቸው። ስለዚህ ሲ የማን ነው? የካርበን ኬሚካል ሲምቦል ነው ማለት ነው። እዚህ ጋር ፊል the missing symbol and name ይለናል። እዚህ ጋር አንዱ ስሙ ይሰጥና ሲምቦሉ አልተጠቀሰም ወይም ሲምቦሉ ይጠቀስና ስሙ አልተጠቀሰም። ይህን እንግዲህ ላይ የሰራ ነው ቴብል አለ። ከዛ ቴብል እያመጣችሁ መሙላት ትችላላችሁ። ለምሳሌ የመጀመሪያ ሁለቱን እንሙላቸው። ፖታሺየም ሪፕሬዘንት የሚደረገው ሲምቦሉ በኬ ነው። አዮዲን በአይ ሪፕሬዘንት ይደረጋል። እዚህ ጋር ደግሞ ብላንክ ታለ በኋላ ሲምቦሉ ኤች ኢ ይለናል። የሂሊየም ሲምቦል ነው ይሄ። እዚህ ጋር ደግሞ ስሙ ሳይጠቀስ ቢ ይላል፣ ቦሮን ነው። ስለዚህ እንደዛ እያደረጋችሁ ሌሎችንም መሙላት ትችላላችሁ። ለምሳሌ ክሎሪን ሲኤል ነው፣ ካልሲየም ሲኤ ነው። ኦኬ እንደዛ እያደረግን መሙላት እንችላለን ማለት ነው። ላይ ቴብሉ ላይ ስላለ ከቴብሉ ተመልሳችሁ መሙላት ትችላላችሁ ማለት ነው። ሶ ጋይስ የመጀመሪያው ቶፒክ ይሄን ይመስላል። ቀጣይ ያለው ቶፒክ ደግሞ 3.2 compounds and their representation። እስካሁን ስናይ የነበረ ኤሌመንት and their representation ነበረ። ኤሌመንትም ኮምፓውንድም እንግዲህ ምንድናቸው? ፒውር ሰብስታንስ ናቸው። ስለዚህ ፒውር ሰብስታንስ ኤሌመንት ሊሆን ይችላል ኦር ኮምፓውንድ። ያ ማለት ንጹህ ልዩ ቁስ የምንለው ማለት ነው። በአማርኛ የተማራችሁ ካላችሁ ንጹህ ልዩ ቁስ በሁለት ይከፈላል። ያም ኤሌመንት ወይም ንጥረ ነገር እና ኮምፓውንድ ወይም ውህድ ብለን በሁለት እንደምንከፍለው ነው የተማማርነው በባለፈው ዩኒት 2 ላይ ማለት ነው። ስለዚህ ኮምፓውንድ and their representation እንቀጥላለን። ሶ ኮምፓውንድ and their representation ልክ እንደ ኤሌመንት and their representation የራሱን የቻለ ኦብጀክቲቭ አለው። after completing this section you will able to ይለናል define the compound as a substance formed when two or more elements chemically combined together። ስለዚህ
ኬሚካሊ ኮምባይን የተደረጉ ኤሌመንቶች የሚፈጥሩት እንደሆነ መረዳት መቻል አለባችሁ ወይም ዲፋይን ማድረግ መቻል አለባችሁ ይለናል። Define valence number as a combining power of an atom. Write the formula of a simple binary compound using symbol and valence. Name a binary compound. Describe polyatomic ion. Write the chemical formulas for a common compounds that contain polyatomic ion. Name compounds containing polyatomic ion. Identify the element and number of atoms given in a chemical formula ይላል። ስለዚህ እዚህ ጋር የተዘረዘሩት በሙሉ after completing this section ልናውቃቸው የሚገቡ ኦብጀክቲቮች ወይም ዓላማዎች ናቸው ማለት ነው። So first, what is compound? Compound ማለት ምን ማለት ነው? As you have learned in a unit 2, a compound is a pure substance consists of two or more elements which have been chemically combined. እንግዲህ two or more ኤሌመንቶች ኬሚካሊ ኮምባይን አድርገው የሚፈጥሩት ነገር which is called compound እንለዋለን። ኮምፓውንድ ከምንድነው የሚመደበው? ከፒውር ሰብስታንስ። ሰብስታንስ እንግዲህ ከዚህ ቀደም በሁለት ከፍለነዋል ብያችኋለሁ። ፒውር ሰብስታንስ ሚክስቸር ብለን ነው በሁለት የምንከፍለው። ሚክስቸር ኤንድ ፒውር ሰብስታንስ። ሚክስቸር ሆሞጂኒየስ ኦር ሄትሮጂኒየስ ሚክስቸር ሊሆን ይችላል። ፒውር ሰብስታንስ ግን አይዘር ኮምፓውንድ ኦር ኤሌመንት ሊሆን ይችላል ማለት ነው። ስለዚህ ኮምፓውንድም የራሱ የሆነ ክፍልፋይ ይኖረዋል። ፒውር ኤሌመንትም የራሱ የሆነ ክፍልፋይ እንዳለው ነግሬያችኋለሁ። ኤሌመንት ለምሳሌ ሜታሊክ ኤሌመንት ኦር ናን ሜታሊክ ኤሌመንት ብለን ልንከፍለው እንችላለን። ኮምፓውንድ ደግሞ ባይናሪ ኮምፓውንድ ሊሆን ይችላል፣ ትራያቶሚክ ኮምፓውንድ ሊሆን ይችላል፣ ፖሊአቶሚክ ኮምፓውንድ ሊሆን ይችላል። ስለዚህ በተለያዩ ፎር መክፈል እንችላለን ማለት ነው። ሞኖአቶሚክ ምናምን እያልን የምንከፋፍለው ማለት ነው ባጭሩ። ስለዚህ በዛው ላይ እንድትረዱልኝ እፈልጋለሁ ማለት ነው። Here for example water is a compound of hydrogen and oxygen. ሃይድሮጅን እና ኦክሲጅን በአንድ ላይ ምን አድርገው ነው ኮምባይን አድርገው የሚፈጥሩት ኬሚካሊ ኮምባይን አድርገው የሚፈጥሩት ውህደት which is called ምን ይባላል? ኮምፓውንድ እንለዋለን ማለት ነው። ኮምፓውንድ እንግዲህ most of the time አንድ ኤሌመንት ሊይዝ አይችልም። ከአንድ ኤሌመንት በላይ መሆን መቻል አለበት ማለት ነው። ስለዚህ ዳያቶሚክ ሊሆን ይችላል። ዳያቶሚክ ማለት ሁለት አቶሞች እና ከዛ በላይ የያዘ ማለት ነው። ኦኬ ሞኖአቶሚክ አለ ወይ? በኮምፓውንድ ሞኖአቶሚክ አለ? ኦኬ ወደ ታች የምናየው ይሆናል። ኤሌመንትስ ኦፍ ኤስ ሞለኪውል ኤሌመንትስ each of its molecule contains two hydrogen atom and one oxygen atom። እንግዲህ ይሄ ዋተር ኮምፓውንድ ነው እየነገረን ያለ። ዋተር እንግዲህ ሁለት ሃይድሮጅን እና አንድ ኦክሲጅን ነው የያዘው ይለናል ማለት ነው። ስለዚህ ሶስት ኤሌመንቶች በአንድ ላይ ሆነዋል ማለት ነው። ሶስት ኤሌመንቶች፣ ሁለቱ ኤሌመንቶች ተመሳሳይ ናቸው፣ ሃይድሮጅን፣ አንደኛው ኦክሲጅን ብቻውን ነው ማለት ነው። There are many different compounds. Some common example of a compounds are sodium chloride, iron sulfide, carbon dioxide, sugar, calcium carbonate, calcium oxide. Those are grouped under compounds. ኮምፓውንድ ውስጥ ይመደባሉ ማለት ነው። Next, chemical formulas. It is a symbolic representation of an element or a compound. እንግዲህ ኬሚካል ፎርሙላ ስንል ያንድ ኤሌመንት ወይም ኮምፓውንድ ኬሚካል ሪፕሬዘንት ወይም ሲምቦሊክ ሪፕሬዘንቴሽን ነው፣ ውክልና ነው። Chemical formulas can be classified as a formula of element or a formula of compound. እንግዲህ ኬሚካል ፎርሙላን በስንት ልንከፍለው እንችላለን? በሁለት። ምን ብለን? a formula of element and a formula of compound ብለን ለሁለት ልንከፍለው እንችላለን ማለት ነው። formulas of element የምንለው ምንድነው? የመጀመሪያው the formula of an element consists of one kind of symbol. Okay, the formula of an element ምንድነው የያዘው? አንድ አይነት ሲምቦል ብቻ ነው የያዘው ወይም አንድ ሲምቦል ብቻ ነው የያዘው። A molecule is a simplest particle of an element or a compound that has a stable independent existence. Okay, molecule ምንድነው? The simplest particle ነው። የምን simplest particle? የኤሌመንት ሊሆን ይችላል or compound ሊሆን ይችላል። That has a stable independent existence. እንግዲህ molecule ስንል stable ነው፣ independent ነው። ለምሳሌ ሃይድሮጅን ሞለኪውል መውሰድ ትችላላችሁ፣ H2 ማለት ነው። ኦክሲጅን ሞለኪውል መውሰድ ትችላላችሁ። ኦኬ ክሎሪን ሞለኪውል መውሰድ ትችላላችሁ፣ Cl2። ሁለት የክሎሪን ሞለኪውሎች ኤሌመንቶች ወይም ሁለት የሃይድሮጅን ኤሌመንቶች ወይም ሁለት የኦክሲጅን ኤሌመንቶች በአንድ ላይ ኮምባይን አድርገው ቱጌዘር የሚገኙበት which is called molecule እንለዋለን።
አንድ ላይ ስለሆኑ ስቴብል ናቸው። አንድ ላይ ስለሆኑ ኢንዲፔንደንት ናቸው። በት ብቻውን ለምሳሌ ሃይድሮጅን ኤችን ብቻውን ማግኘት አንችልም። ምክንያቱም ስቴብል ሊሆንልን አይችልም፣ ኢንዲፔንደንትም ሊሆንልን አይችልም። The element helium, neon, argon, krypton, xenon and radon are collectively known as the noble gas ይባላሉ። noble gas በፔሪዮዲክ ቴብል በራይት በኩል ነው የሚገኙት፣ በቀኝ መጨረሻ ላይ ነው የሚገኙት ማለት ነው። ስለዚህ እነዚህ ኖብል ጋዝ ይባላሉ። ኖብል ጋዞች እንግዲህ ኤግዚስት የሚያደርጉት ምንድነው? አንኮምፓይንድ ሆነው ነው የሚገኙት ወይም ራሳቸውን ችለው ኢንዲፔንደንት ሆነው ነው የሚገኙት። ስቴብል ናቸው። ከማንኛውም ጋራ ኬሚካል አጸግብሮት አይፈጥሩም። ሙሉ ናቸው። ምንም አይነት ኤሌክትሮን ሉዝ ማድረግ አይፈልጉም። ምንም አይነት ኤሌክትሮን ጌን ማድረግ አይፈልጉም። እዚህ ላይ በኬሚካል ሪአክሽን ጊዜ ኤሌክትሮን ጌን ኤንድ ኤሌክትሮን ሉዝ የሚባል ነገር አለ። ኤሌክትሮን መስጠት፣ ኤሌክትሮን መቀበል። ነገር ግን ፉል ከሆኑ የመጨረሻው ቫላንስ ሼል ወይም ቫላንስ ኤሌክትሮን የሚባል ነገር አለ። ባለ 8 ከሆነ ምንም አይነት ኬሚካል ሪአክሽን ሊያካሂዱ አይችሉም ማለት ነው። So because they exist uncombined as a single atom, they are also known as monoatomic gas ይባላሉ። monoatomic gas ተብለው ሌላ ስም መሰየም ይቻላል ማለት ነው። ኖብል ጋዝ ወይም monoatomic gas ተብለው ማለት ነው። Their formulas are the same as their symbol. ኦኬ ለምሳሌ ሂሊየም ስንል He ስንል for helium ማለት ነው። Ne ስንል for neon ማለት ነው። Ar ስንል argon ለማለት ነው። ሌሎችንም በተመሳሳይ ስለዚህ በዚህ way ሲምቦላቸውን ሪፕሬዘንት ማድረግ ይቻላል። They are called monoatomic gas and they are also called noble gases ይባላሉ። They are stable. They exist uncombined as a single atom. ኦኬ ስለዚህ በዚህ way ተረዱልኝ ማለት ነው። Some non-metallic element exist as a molecule containing 2, 4 or 8 atoms. Hydrogen, nitrogen, oxygen, fluorine, chlorine, bromine and iodine are found as a diatomic molecule. እንግዲህ non-metallic ኤሌመንቶች የሚባሉት በምን way ሊገኙ ይችላሉ? አንድ ሞለኪውል ሁለት ኤሌመንቶችን ሊይዝ ይችላል፣ አራት ኤሌመንቶችን ሊይዝ ይችላል፣ 8 ኤሌመንቶችን ሊይዝ ይችላል። ለምሳሌ ሃይድሮጅን ብትወስዱ እዚህ ጋር ሃይድሮጅን ብትወስዱ ናይትሮጅንን፣ ኦክሲጅንን፣ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን ኦኬ እነዚህ ኤሌመንቶች ዲያቶሚክ ሞለኪውል ይባላሉ። ፔር ሆነው ነው የሚገኙት። ያ ማለት ሃይድሮጅን ሁለት ሃይድሮጅን ሞለኪውል አለው፣ ናይትሮጅን ሁለት አለው፣ ኦክሲጅን ሁለት፣ ፍሎሪን ሁለት። ኦኬ እዚህ ለምሳሌ ቴብሉ ላይ ተመልከቱ። ሃይድሮጅን ሪፕሬዘንት የሚደረገው ሲምቦሉ በኤች ነው። ፎርሙላው H2 ነው። ስለዚህ ኢምፔር ነው የሚሆነው፣ አለዛ ስቴብል አይሆንልንም። ናይትሮጅን N2 ነው። ኦክሲጅን O2 ነው። Cl ወይም ክሎሪን Cl2 ነው። ብሮሚን Br2፣ አዮዲን I2። ስለዚህ እነዚህ ፎርሙላቸው ኬሚካል ፎርሙላቸው ነው። ዲያቶሚክ ሞለኪውል ይባላሉ። ብቻቸውን ኦክሲጅን ብቻውን O ሆኖ ማግኘት አንችልም። ስቴብል አይሆንም። ኬሚካል ሪአክሽን ማድረግ ይፈልጋል። So, elemental formula also found in a homopolyatomic molecules that contain more than 2 atoms. For example, ozone. ozone ለምሳሌ 3 ኦክሲጅን ኤሌመንቶች ባንድ ላይ ሆነው የፈጠሩት ሞለኪውል ነው። ፎስፈረስ ለምሳሌ 4 የፎስፈረስ ኤሌመንቶች ባንድ ላይ ሆነው ወይም የፎስፈረስ አተሞች ባንድ ላይ ሆነው የፈጠሩት ነው። P4 ሲሆን ነው ስቴብል ሊሆን የሚችለው። ሰልፈር ለምሳሌ S8 ነው። 8 የሰልፈር አተሞች አንድ ላይ መሆን መቻል አለባቸው ማለት ነው። አለዛ ስቴብል ሆኖ ወይም ኢንዲፔንደንት ሆኖ ሊቀመጥልን አይችልም ማለት ነው። ስለዚህ ኤግዚስት የሚያደርጉት ኤሌመንቶች በዚህ way ነው ማለት ነው ጋይስ። Next, formulas of compound. Elements combine to form a compound. Just as a symbol is a shorthand way of representing element, a chemical formula comprising 2 or more different symbols is a shorthand representation of a compound. Look እዚህ ጋር ምንድነው የሚለን? እንግዲህ ኤሌመንቶች እርስ በርሳቸው ኮምባይን አድርገው ኬሚካሊ ማለት ነው ኮምፓውንድን ይፈጥራሉ። ኦኬ just as a symbol ልክ እንደ ሲምቦል ሲምቦል ምንድነው ብለናል? a shorthand way of representing element ብለናል። ኬሚካል ፎርሙላም
two or more different ሲምቦሎችን ይይዛል። ኬሚካል ፎርሙላ ስንል እንግዲህ ሁለትና ከዛ በላይ የሆኑ ሲምቦሎችን ይይዝና ያንዴን ኮምፓውንድ ሾርት ሃንድ ሪፕሬዘንቴሽን ይወክልልናል ማለት ነው። In a formula of a compound the following points are noticed እንግዲህ በፎርሙላ ኦፍ ኮምፓውንድ ጊዜ እነዚህ ፖይንቶች ይኖራሉ። First, in each formula the symbol of element which form the compound are given. Okay, in each formula the symbol of the element አሁን እንግዲህ በኮምፓውንዱ የኮምፓውንዱን ፎርሙላ ስናስቀምጥ የእያንዳንዱ ኤሌመንት ሲምቦል አለ እያለን ነው። Each symbol is immediately followed by a subscript showing the number of atoms of the element. Subscript የሚባል ነገር አለ። ሰብስክሪፕት ማለት እንግዲህ አንድ አተም ምን ያክል አተም እዛ ኮምፓውንድ ላይ ምን ያክል አተም የአንድ ኤሌመንት ምን ያክል አተም ኬሚካል አጸግብሮት ወይም ኬሚካል ሪአክሽን ላይ እንደተሳተፈ ያመለክታል። ኦኬ ስለዚህ ምን ይባላል? ሰብስክሪፕት እንለዋለን። ሰብስክሪፕት ምን እንደሆነ እናየዋለን እዚህ ጋር ዋተር ላይ። Chemical formulas indicate the relative number of atoms of each element present in a compound. Chemical compound ምንለው እንግዲህ chemical formula ምንለው እንግዲህ አንድ አተም ወይም አንድ ኤሌመንት ኮምፓውንዱ ላይ ምን ያክል አተሞችን እንዳሳተፈ በኬሚካል ሪአክሽኑ ምን ያክል አተሞች እንደተሳተፉ የሚያመለክት ነው እንግዲህ። For example, take water. Okay? Take for example waterን ብንወስድ H2O ነው is a compound of hydrogen and oxygen. እንግዲህ የሃይድሮጅን እና የኦክሲጅን ኬሚካል አጸግብሮት ነው ዋተርን የፈጠረልን። እንደምታዩት H2O 2 ምንድነች? ሰብስክሪፕት እዚህ ጋር ሰብስክሪፕት ያልናት ማለት ነው። ከዛ በተጨማሪ in a chemical formula a symbol of the element which form the compound are given. አሁን እንግዲህ H የማን ሲምቦል ነው? የሃይድሮጅን ኤሌመንት ሲምቦል ነው። ኦክሲጅን O የኦክሲጅን ሲምቦል ነው። ስለዚህ በኬሚካል ፎርሙላ ጊዜ የኤሌመንቶች ምን አለ? ሲምቦል አለ ይለናል። ከዛ በተጨማሪ ሰብስክሪፕሽን አለ። ሰብስክሪፕት ማለት እንግዲህ ምን ያክል ኤሌመንት እዛ ኮምፓውንድ ላይ እንደተሳተፈ ያ ማለት አንድ ኤሌመንት ምን ያህል አተሞችን እዚህ ጋር ለምሳሌ ሁለት አተም አለን ወይም ሁለት ሃይድሮጅን አተም አለን እዚህ ጋር አንድ ኦክሲጅን አተም አለ። Okay, each of its molecule contains 2 hydrogen atom that is 2 hydrogen and 1 oxygen atom. ስለዚህ እነዚህ ነገሮች አንድ ላይ ውህደት ፈጥረው ነው ዋተርን ፎርም የሚያደርጉልን ማለት ነው ጋይስ። እዚህ ጋር ኤክሰርሳይዝ 3.2 አለ choose the correct answer from the given alternative ይላል። ሁለት ጥያቄዎች ናቸው። ትናንሽ ከሆኑ አብረን እየሰራናቸው ነው የምንሄድ። ረጅም ለምሳሌ ሪቪው ኤክሰርሳይዝ ሊሆን ይችላል ወይም ማጠቃለያ መልመጃ ምናምን ሲሆን ደግሞ ራሱን ይችላል ነው ለራሱ ቪዲዮ ሰርተን የምንሰራው ማለት ነው። እነዚህ አጫጭር ሲሆኑ ደግሞ አብረን እየሰራን እናልፋለን ማለት ነው። Elements exist as a diatomic and polyatomic molecular form except phosphorus, nitrogen, oxygen, neon. መልሳችን neon ነው። ሌሎቹ በዲያቶሚክ ወይም በፖላቶሚክ ፎርሙላ ሞለኪውላር ፎርም ነው የሚገኙት። ለምሳሌ ፎስፈረስን ብትወስዱ P4 ነው። ስለዚህ አራት አተሞችን ይዟል። ናይትሮጅን ዲያቶሚክ ፎርም ነው የሚገኘው N2 ነው። ኦክሲጅንም O2 ነው። ኔን ግን Ne ብቻውን ነው የሚቀመጠው ማለት ነው። ስቴብል ነው። ኖብል ጋዝ ይባላል ወይም ሞኖአቶሚክ ሞለኪውል ይባላል ማለት ነው። ሁለተኛ ደግሞ for which of the following do atoms and molecule have a different formula? Okay, ከሚከተሉት ውስጥ አተም እና ሞለኪውሉ ዲፈረንት ፎርሙላ ያለ የትኛው ነው? ሂሊየም ነው፣ አርገን ነው፣ ናይትሮጅን ነው፣ ኔን ነው። መልሳችን ናይትሮጅን። እዚህ ጋር ሂሊየም፣ አርገን፣ ኔን የምንላቸው ኖብል ጋዝ ይባላሉ ወይም ሞኖአቶሚክ ይባላሉ። ሂሊየም He ነው ሪፕሬዘንት የሚደረገው። ሞለኪውላር ፎርሙላውም He ነው። አርገን ሞለኪውላር ፎርሙላውም ሲምቦሉም Ar ነው። ናይትሮጅን ግን ሲምቦሉ N ነው። ሞለኪውላር ፎርሙላው ግን N2 ነው። ዲ ላይ ኔን Ne ሞለኪውላር ፎርሙላው ሲምቦሉም ነው ማለት። ስለዚህ መልሳችን ሲ ናይትሮጅን ይሆናል ማለት ነው። ኔክስት ላይ የምናየው ኢምፖርታንት ፖይንት ደግሞ ዋት ኮል ኢት ቫላንስ ነምበር። ቫላንስ ነምበር ምንድነው? ኤሌመንትስ combine in accordance to the law of nature at atomic level. Okay, combine የሚያደርጉት በlaw of nature at atomic level ነው ይለናል። Each element in a formula of a compound has
a combining power ስለዚህ የኮምባይኒንግ ፓወር ምንድነው አሁን ኤሌመንቶች ኮምባይን ለማድረግ ወይም ኬሚካል ሪአክሽን ለማካሄድ ኮምባይኒንግ ፓወር ያስፈልጋቸዋል ያ ኮምባይኒንግ ፓወር ምንድነው The combining power of an element is called valence ይባላል valence combining power ወይም chemical reaction ለመፍጠር የሚያገለግለው power ወይም combining power which is called valence If we know the combining power or simply valence number of an element it is easy to write the formula of the compound Most common elements have a valence of 1 2 or 3 እንግዲህ አብዛኞቹ ኤሌመንቶች ቫላንስ ነምበራቸው 1 ሊሆን ይችላል 2 ሊሆን ይችላል or 3 ሊሆን ይችላል ማለት ነው አብዛኞቹ እነዚህ ከሶስቱ አይወጡ commonly ማለት ነው ያ ማለት most of the time እንግዲህ 1 2 እና 3 ነው ሊኖራቸው የሚችል ማለት ነው combining power ወይም ቫላንስ ነምበር የሚባለው ማለት ነው some elements have more than one valence number which is a different combining power under different condition okay አንዳንድ ኤሌመንቶች ደግሞ ከአንድ በላይ ኮምባይኒንግ ፓወር ሊኖራቸው ይችላል ያ ማለት ከተለያዩ ኤሌመንቶች ጋር ኬሚካል ሪአክሽን በሚፈጽሙበት ጊዜ ወይም በሚያካሂዱበት ጊዜ ከአንድ በላይ ቫላንስ ነምበር ሊኖራቸው ይችላል okay but most of the time አብዛኞቹ ተመሳሳይ የሆነ ቫላንስ ነምበር አላቸው ማለት ነው ለምሳሌ ክሎሪን የሚባል ኤሌመንት ብትወስዱ ኮምባይኒንግ ፓወር ኦልዌይስ አንድ ነው okay ስለዚህ ከአንድ ውጭ ሊሆን አይችልም መቼም ካልሲየም ብትወስዱ 2 ነው ያለው ከሁለት ውጭ መቼም ሊሆን አይችልም but አንዳንድ ኤሌመንቶች ከአንድ በላይ ኮምባይኒንግ ፓወር ወይም ቫላንስ ነምበር ያላቸው አሉ ለምሳሌ አይረን አለ ኮፐር አለ ሊድ ቲን እነዚህ እንግዲህ የተለያየ እንትን ያላቸው ለምሳሌ አይረን ብንወስድ አይረን 2 እና አይረን 3 ተብሎ በሁለት ይከፈላል አይረን 2 እና አይረን 3 ተብሎ ማለት ነው ስለዚህ ሁለት አይነት ቫላንስ ነምበር አለው ማለት ነው Ions are atoms that have a positive or a negative charge The number of negative or positive charge an ion carries equals to the valence number of an ion እንግዲህ ቫላንስ ነምበር እና አዮን ምንድናቸው ተመሳሳይ ቫልዩ አላቸው እንግዲህ አዮን ፖዚቲቭ ሊሆን ይችላል ኔጌቲቭ ቻርጅ ሊሆን ይችላል ቻርጅን ነው ሪፕሬዘንት የሚያደርግልን ማለት ነው ያንደን ኤሌመንት ወይም ያንደን አተም ቻርጅ ሪፕሬዘንት ያደርግልናል አዮን ማለት So thus the valence of chlorine okay oxygen and aluminum are 1 2 and 3 respectively እንደምታውቁት እዚህ ላይ ክሎሪን ብሎ ማይነስ 1 እንደማለት ነው ስለዚህ ኔጌቲቭ 1 ነው ቻርጁ ኔጌቲቭ ቻርጅ ኔጌቲቭ 1 ቻርጅ ኦክሲጅን ደግሞ ኔጌቲቭ 2 ነው ቻርጁ የአሉሚኒየም ደግሞ ፖዚቲቭ 3 ነው ቻርጁ ስለዚህ ቻርጁ whether it's positive or negative ከቫላንስ ነምበር ጋር እኩል ነው እንላለን ማለት ነው ስለዚህ የክሎሪን 1 የኦክሲጅን 2 የአሉሚኒየም ደግሞ 3 ነው ማለት ነው The following table shows the combining power of some common elements ለምሳሌ ኤሌመንቶች ሜታሊክ ኤሌመንት አለ እዚህ ላይ ነን ሜታሊክ ኤሌመንት አለ ቫላንስ 1 ያላቸው ቫላንስ 2 ቫላንስ 3 ያላቸው እናያለን ለምሳሌ ቫላንስ 1 ያላቸው ሊቲየም በኤል ሪፕሬዘንት ይደረጋል ሶዲየም በኤን ሪፕሬዘንት ይደረጋል ፖታሺየም በኬ ኮፐር 1 ኮፐር እንግዲህ ቫሪያብል የሆነ ቫላንስ ነምበር ያለው ነው ብለናል ኮፐር 1 እና ኮፐር 2 ተብሎ ማለት ነው ልክ እንደ አይረን 2 እና አይረን 3 ይባላል ስለዚህ እነዚህ እዚህ ጋም ሲልቨር አለ እነዚህ ከሜታሎች በአላንድ ቫላንስ ያላቸው ናቸው በአላንድ ቫላንስ ያላቸው እዚህ ጋር ቴብሉ አሰራሩ የተወሰነ ችግር አለበት ምክንያቱም ቫላንስ 1 ብሎ ኔም ሲምቦል ነበር ማለት ያለበት ግን የዚህ ኤሌመንት ሲምቦል ቫላንስ 2 ላይ ተሻግሯል ስለዚህ ይች ላይን የምትዋት ይች ላይን እዚህ ድረስ ተሰመርና ላይ ድረስ ቫላንስ 2 ወደ ውስጥ መግባት ነበረበት እንግዲህ እናንተ ማስተካከል ትችላላችሁ በምስሉበት ጊዜ ማለት ነው ነን ሜታል ሆኖ ቫላንስ 1 ያለው ለምሳሌ ክሎሪን አለ ሪፕሬዘንት የሚደረገው በሲኤል ነው ብሮሚን በቢአር አዮዲን በአይ ፍሎሪን በኤፍ ሪፕሬዘንት ይደረጋል እነዚህ ባላንዳንድ ቫላንስ ነምበር ያላቸው ነን ሜታሎች ናቸው ቫላንስ 2 ያላቸው ደግሞ ልክ ከዚህ ላይን የምታዩት የቨርቲካል ላይን አለ ከዚህ ላይን ወደዚህ ያሉት ነው ሰዷቸው ስለዚህ
ማናለን ማግኒዥየም Mg ነው 2 ነው ቫላንስ ነምበሩ ካልሲየም አይረን 2 እንግዲህ አይረን 2 እና አይረን 3 ተብሎ በሁለት ይከፈላል ዚንክ ሊድ 2 ኦክሲጅን ሰልፈር አሁን በቅንፍ 2 3 ምናምን የሚላቸው ቫላንስ ነምበራቸውን ለመግለጽ ነው አይረን ባለ ሁለቱ አይረን ባለ ሶስቱ ብለን መከፋፈል እንችላለን ሶስት ቫላንስ ነምበር ያላቸው ደግሞ ለምሳሌ እዚህ ጋር አልሙኒየም አለን አይረን 3 አለን ናይትሮጅን አለን ማለት ነው ስለዚህ በዚህ ዋይ መረዳት ያስፈልጋል ቴብሉ እንደነገርኳችሁ አስተካክሉ ምክንያቱም እዚህ ጋር ሲምቦል ያለው አሁን ይሄ ሲምቦል የመጣው ወደዚህ ነበር መንሸራተት ያለበት ቫላንስ 3 ብላችሁ ይችን ላይን እዚህ ድረስ ግጠሟትና እዚህ ድረስ ቫላንስ 3 የሚለው ወደዚህ ሸርተት አድርጋችሁ ኔሙ ሲምቦሉ እዚህ ጋርም ቱም ኔሙ ሲምቦሉ እዚህ ጋርም ይዋን ኔም ሲምቦል በዋን ውስጥ ነው የሚጠቃልለው ማለት ነው እንደዛ አድርጋችሁ ተረዱት Next formula of binary compounds. Binary compounds are compounds formed from two different types of element. Okay, binary compound ስንል binary ማለት ባለ ሁለት ማለት ነው። ባለ ሁለት። ስለዚህ binary compound are compound formed from two different types of element. ስለዚህ ሁለት የተለያዩ ኤሌመንቶች በአንድ ላይ ፎርም የሚያደርጉት compound which is called binary compound ይባላል። To write the formula of binary compound follow the following simple rule. አሁን እንግዲህ binary compoundዎችን ለመስራት የሚከተሉትን ሶስት ምኖችን ስቴፖችን ወይም ሩሎችን ተከተሉ ይለናል ስቴፕ 1 ወይም ሩል 1 write the symbol of the element የኤሌመንቱን ሲምቦል እንጽፋለን ስቴፕ 2 or ሩል 2 write the valence number above the symbol ኦኬ ከሲምቦሉ በላይ ምን እናስቀምጣለን ቫላንስ ነምበሩን እናስቀምጣለን ሩል 3 ክሪክሮስ the valence number to conserve the charge or to become the compound electrically neutral and write below the symbol if the valence number is 1 omit the subscript ይለናል ስለዚህ እዚህ ጋር ሶስት ሩሎችን በመከተል ነው የአንድን ባይናሪ ኮምፓውንድ ፎርሙላ መጻፍ የምንችለው ማለት ነው ስለዚህ የባይናሪ ኮምፓውንድ ፎርሙላ እንዴት አድርገን መጻፍ እንደምንችል ኤግዛምፕሎች ይኖራሉ እናያለን example of writing the formula for ለምሳሌ ለፖታሺየም እዚህ ጋር ለምሳሌ write the chemical formula for potassium iodide ይላል የፖታሺየም አዮዳይድ የተባለ ሳልትን ወይም ጫውን ኬሚካል ጸግብሮት ለማካሄድ እንዴት አድርገን ፎርሙላውን እንጻፈው የመጀመሪያ ስቴፕ 1 የኤሌመንቱን ምን ሲምቦል ማስቀመጥ ስቴፕ 1 ኬ የፖታሺየም ሪፕሬዘንቴሽን ነው አይ ደግሞ የአዮዲን ነው አስቀመጥ ከዛስ ሁለተኛ ስቴፕ ምናቸውን እናስቀምጣለን ቫላንስ ነምበራቸውን ፖታሺየም 1 ነው ብለናል ቴብሉ ላይ ከላይ አዮዲንም 1 ነው ያለው ብለናል ከዛ ክሪክሮስ ማድረግ ፖታሺየም ላይ የነበረው አዮን ወደ አዮዲን ይሄዳል አዮዲን ላይ የነበረው ወደ ፖታሺየም ይሄዳል ስለዚህ እንደምታዩት ክሪክሮስ ያ ማለት ይች አንድ እዚህ ጋር ትሄድና ሰብስክሪፕቱና ትቀመጣለች ይች አንድ ወደ ስትቀመጥና ሰብስክሪፕቱና ትቀመጣለች ስለዚህ ፖታሺየም 1 አዮዲን 1 በት 1 በውስጥ ተዋቂ አንድ እንዳለ ስለሚታወቅ አንጠቀምበትም 1 ማለት ነው since subscript is 1 we omit and the chemical formula for potassium iodide is Ki ይሆናል ማለት ነው ስለዚህ እንደዚህ አድርገን መስራት እንችላለን አሁን ይሄ አንዳንድ ያላቸው ነው የተለያየ ቢኖራቸውስ እንዴት አድርገን መስራት እንችላለን B write the chemical formula for calcium chloride የካልሲየም ክሎራይድን ኬሚካል ፎርሙላ እንዴት አድርገን መጻፍ እንችላለን ስቴፕ 1 የካልሲየም እና የክሎሪንን ምን እናስቀምጣለን ሲምቦላቸውን እናስቀምጣለን ሲምቦላቸውን ካልሲየም በሲኤ ነው ሪፕሬዘንት የሚደረገው ክሎሪን ደግሞ በሲኤል ይቀመጣል ስቴፕ 1 ጨረስን ስቴፕ 2 ቫላንስ ነምበራቸውን ከላያቸው ላይ እናስቀምጣለን ለምሳሌ የካልሲየም 2 ነው የክሎሪን 1 ነው አስቀምጥ ስቴፕ 3 ክሪክሮስ ማድረግ ክሪክሮስ ስናደርግ እንደምታዩት 2 ወደ ክሎሪን ትሄዳለች 1 ወደ ካልሲየም ትሄዳለች ከዛ ይቺ 2 ለክሎሪን ሰብስክሪፕት ትሆናለች ይቺ አንድ ደግሞ ለካልሲየም ሰብስክሪፕት ትሆናለች አንድ ግን ምን ጊዜ ማትጻፍ አንድ ከሆነ ሰብስክሪፕቱ አንድን አንጽፈው ኦሚት ነው የምናደርገው እዚህ ላይ እንደምታዩት ካልሲየም ፖታሺየም 1 አዮዲን 1 ስንል አንድን ኦሚት ማድረግ እንችላለን ብሎናል ስለዚህ ካልሲየም 1 ነው ሰብስክሪፕቱ ክሎሪን 2 ነው ይቺ 2 ከእኔ የመጣ ይካል ከማን ነው የመጣች ከዚህ ነው የመጣች ማለት ስለዚህ ኬሚካል ሪአክሽን ብናካሄድ ካልሲየም እና ክሎሪንን ኬሚካል ሪአክሽን ፈጥረን ካልሲየም ክሎራይድ የተባለን ሳልት ፎርም ማድረግ ብንፈልግ ወይም ጫው መፍጠር ብንፈልግ
ምን ያክል ካልሲየም ያስፈልገናል ምን ያክል ክሎሪን ያስፈልገናል ካል አንድ ካልሲየም ከሁለት ክሎሪን ጋር ሪአክት ማድረግ መቻል አለበት እያለን ነው። therefore the chemical formula for calcium chloride is CaCl2 ይሆናል ማለት ነው። ስለዚህ በዚህ ዋይ ነው መስራት የምንችለው እጅግ በጣም ቀላልና ሲምፕለስት ዋይ ነው ማለት ነው ይሄ። ስለዚህ በዚህ ዋይ እንድትረዱ ተፈልጋለሁ። ግልጽ እንደሆነላችሁ ተስፋ አደርጋለሁ። ምናልባት ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ እንድታሳውቁኝ እፈልጋለሁ። ምናልባት እየፈጠንኩ ሊሆን ይችላል። ለዛ በጣም ሶሪ። ሞስት ኦፍ ዘ ታይም እንደዚህ አይነት ሌክቸሮች የሚያስፈልጉ አንዳንዴ ፈጣን ከሆነ አምሯችሁ የመቀበል አቅማችሁ ከፍተኛ ከሆነ ይሄም ቢሆን በቂ ነው። ያን ያክል ሰፊ አይደለም ማን ነው ፈጣን አይደለም። ነገር ግን እንደነዚህ አይነት ሌክቸሮች ፈተና በምትሆኑበት ጊዜ ብታዩት ይሄን ቪዲዮ ለምሳሌ በጣም አሪፍ ነው። ወይም ልክ ትምህርት ከመማራችሁ በፊት ቀድማችሁ ይሄንን ቪዲዮ ብትመለከቱት ልክ ቲቸሩ ክላስ ላይ ሲያስተምራችሁ እጅግ በጣም ግልጽ ይሆንላችኋል ማለት ነው። ዛት ኢዝ ኢት እንጂ ልክ አንድ ቶፒክ ብቻ ክላስ ላይ ያስቡት። አንድ ቶፒክ ብቻ ክላስ ላይ 40 ደቂቃ እና ከዛ በላይ 45 ደቂቃ ምናምን ነው የሚፈጀው። ስለዚህ አንድ ሙሉ ዩኒት የሚሰራበትን በአንድ ቶፒክ ብቻ የምንፈጀው ከሆነ ታይም ኮንሱሚንግ ነው የሚሆነው። ስለዚህ እኔ ኢምፖርታንት የሆኑ ፖይንቶችን ነው የምጠቁማችሁ። ከዛ የመቀበል አቅማችሁ ፈጣን ከሆነ በቀላሉ መቀበል ትችላላችሁ። ካልሆነ ደግሞ ቀድማችሁ ካያችሁት ክላስ ቲቸራችሁ ሲያስተምራችሁ ግልጽ ይሆናል። ከዛ በተጨማሪ ቲቸራችሁ አስተምሯችሁም ከሆነ ይህን ገረፍ እንደማድረግ ልክ መጽሐፉን ተማገላበጥ ይልቅ ይህን ብታዩት ለፈተና በጣም አሪፍ እንደሚሆንላችሁ ነው የምነግራችሁ ማለት ነው። ኦኬ ጋይስ እዚህ ላይ የሆነም ኤክሰርሳይዝ አለ። ኤክሰርሳይዝ 3.3 እንግዲህ ብዙ ጊዜ እየተጠቀምን እንደሆነ ይገባኛል። ኦልሞስት 50 ደቂቃ ምናምን አልፈናል። ምክንያቱም ኤክሰርሳይዞችንም እየሰራን እያለፍን ስለሆነ ነው። እዚህ ጋር ለምሳሌ ራይት ኬሚካል ፎርሙላ ፎር፣ ስለዚህ ኬሚካል ፎርሙላውን እንድንጽፍ ያዘናል ማለት ነው። ኮፐር 2 ኦክሳይድ ይለናል። ኮፐር 2 ነው ቫላንስ ነምበሩ፣ ኦክሲጅንም 2 ነው። ስለዚህ CuO አድርገን እናስቀምጣለን። ማግኔዥየም ናይትራይድ የማግኔዥየም 2 ነው፣ የናይትሬት ደግሞ 3 ነው። ስለዚህ 3ቷን ለማግኔዥየም እንሰጣለን፣ የማግኔዥየም 2ቱን ለናይትሬት እንሰጣለን። ስለዚህ Mg3N2 ይሆናል ማለት ነው። ሲ ላይ ሶዲየም ክሎራይድ የሶዲየም አንድ ነው፣ የክሎሪን አንድ ነው። NaCl አድርገን ማስቀመጥ እንችላለን። አልሙኒየም ኦክሳይድ አልሙኒየም 3 አለው፣ ኦክሲጅን 2 አለው። ስለዚህ Al2O3 ይሆናል ማለት ነው። አይረን 3 ኦክሳይድ አይረን 3 ማለት ደግሞ ቫላንስ ነምበሩ 3 የሆነ ማለት ነው። ስለዚህ Fe2O3 ማድረግ እንችላለን። አይረን 2 ብሮማይድ የብሮሚን አንድ ነው ያለው፣ የአይረን 2 ነው ያለው። ስለዚህ Fe እናረግና ብሮሚን 2 ማድረግ እንችላለን። ሲሊቨር ኦክሳይድ የሲሊቨር አንድ ነው፣ የኦክሲጅን 2 ነው። ስለዚህ Ag ነው የሲሊቨር Ag2O ማድረግ እንችላለን። እዚህ ጋር ደግሞ ካልሲየም ፍሎራይድ ስናረግ ደግሞ CaF2 እናረጋለን። ምክንያቱም የኤፍ አንድ ነው የካልሲየም ደግሞ 2 ስለሆነ ማለት ነው። እዚህ ጋር ራይት ኬሚካል ኔም ፎር የኬሚካል ኔሙን ጻፉ። ይሄ ማግኔዥየም ኦክሳይድ ይባላል፣ ይሄ ደግሞ አይረን ሳልፋይድ ይባላል፣ ይሄ ደግሞ AgCl ማለት ሲሊቨር ክሎራይድ ብለን መጻፍ እንችላለን። ሶስተኛ which of the following is a chemical formula for aluminum nitride የአልሙኒየም ቫላንስ ነምበር 3 ነው፣ የናይትሮጅንም 3 ነው። ስለዚህ 3 ስለሆነ መጣፈት ይችላል። ከዛ Al5N3 Al3N2 ALN3 ALN። ስለዚህ ምን ማድረግ እንችላለን? ማጣፋት እንችላለን። እዚህ ጋር ALN አድርገን ማስቀመጥ እንችላለን። አራተኛ how many valence number for aluminum የአልሙኒየም ቫላንስ ነምበር ስንት ነው ካል 3 እንደሆነ ላይ ቴብላችን ላይ አይተናል ማለት ነው። ስለዚህ በዛው መረዳት እንችላለን ማለት ነው። ኔክስት ላይ የምናገኘው ኔሚንግ ባይናሪ ኮምፓውንድ ነው። ኔሚንግ ባይናሪ ኮምፓውንድ ባይናሪ ኮምፓውንድን እንዴት አድርገን ኔም ማድረግ እንችላለን? እዚህ ላይ ሰርቴን ስቴፖች አሉን። In naming a compound, the positive ion, that is the metal, mentioned first, followed by the negative ion non-metal. እንግዲህ ባይናሪ ኮምፓውንዶችን ስናስቀምጥ
መጀመሪያ አሁን ሜታልና ነን ሜታል ነው ሪአክሽን የሚፈጥረው ስለዚህ ሜታሉ ቀድሞ ይመጣል ነን ሜታሉ ሁለተኛ ደረጃ ላይ ይቀመጣል ማለት ነው ለምሳሌ እዚህ ጋር እንደምታዩት አልሙኒየም ናይትራይድ ከተባለ አልሙኒየም ሜታል ስለሆነ ቀድሞ ይመጣል ናይትሮጅን ደግሞ ነን ሜታል ስለሆነ ቀጣይ ይመጣል ማለት ነው so binary compound is a compound that is made of only two different elements in a certain whole number ratio ስለዚህ ባይናሪ ስንል ባለ ሁለት ማለት ነው ሁለት ኤሌመንቶችን የያዘ ኮምፓውንድ እንደማለት ነው so there are certain rules for naming simple binary compound the first rule is if the binary compound consists of metal and non-metal the name of the metal named by its elemental name while the letter of the non-metal is replaced by a suffix ide ስለዚህ ባይናሪ ኮምፓውንዶችን እንግዲህ ስም ስንሰጥ ሜታሉ እንዳለ ስሙ ይቀመጣል የሜታሉ ስም ነን ሜታሎች ደግሞ ሁለተኛ ደረጃ ላይ የሚቀመጡት ነን ሜታሎች ደግሞ መጨረሻ ስማቸው IDE የሚባል ነገር ይጨመርባቸዋል ይለናል ለምሳሌ ናይትሮጅን የነበረው ወደ ናይትራይድ ኦኬ ወደ ናይትራይድ ተቀየረ ባይናሪ ስሙ ነው እንግዲህ ኦክሲጅን የነበረው ኦክሳይድ IDE እየጀመረ ነው እንደምታዩት ፍሎሪን ከሆነ ፍሎራይድ ክሎሪን ክሎራይድ ኦኬ ብሮሚን ብሮማይድ አዮዲን አዮዳይድ ፎስፈረስ ፎስፋይድ ሰልፈር ሰልፋይድ IDE እናርጋለን ማለት ነው በባይናሪ ስማቸውን ስንሰጥ በባይናሪ ኮምፓውንድ ጊዜ ማለት ነው ሁለተኛ ሩል there are a metal that form more than one positive ion in naming compounds of metals with more than one valence number state the valence number Roman number in a bracket to indicate the positive charge አሁን እንግዲህ አንዳንድ ኤሌመንቶች ቅድም እንደዋራ ነው ከአንድ በላይ ቫላንስ ነምበር ያላቸው አሉ ስለዚህ እነሱን ምን ማድረግ አለብን በቅንፍ በሮማን ነምበር ምን ያህል ቫላንስ ነምበር እንዳላቸው ማስቀመጥ መቻል አለብን ይላል ለምሳሌ አይረን 2 ፕላስ ማለት ሁለት ቫላንስ ነምበር ያለው እንደማለት ነው ስለዚህ አይረን ሁለት ቁጥርን በሮማን ነምበር በቅንፍ ማስቀመጥ እንችላለን ስለዚህ አይረን 2 ማለት ነው እዚህ ጋር አይረን 3 አለን እዚህ ጋር አይረን 3 ብለን ማስቀመጥ መቻል አለብን ከአንድ በላይ ቫላንስ ነምበር ያላቸውን ኤሌመንቶች ማለት ነው ለምሳሌ አይረን ክሎራይድ ነው የሚለው ይሄ ስለዚህ እንዴት ነው የምናነበው አይረን 3 ክሎራይድ ተብሎ ይነበባል ምክንያቱም እቺ 3 የምታመላክተው አይረን 3 እንደሆነ ነው ማለት ነው ሌላኛ ደግሞ FeO አይረን ኦክሳይድ ነው ስለዚህ አይረን እዚህ ጋር ስንት ቫላንስ ነምበር ነው ያለው 2 ነው ስለዚህ አይረን ኦክሳይድ ብለን ማንበብ እንደምንችል ያመላክተናል ማለት ነው ኔክስት ፖሊአቶሚክ አዮን ነው ፖሊአቶሚክ አዮን ion are atoms or a group of atoms that have a positive or a negative charge እንግዲህ አዮን ስንል group of atoms ነው ወይም የአተሞች ስብስብ ነው አይዘር ፖዚቲቭ ሊሆን ይችላል or ኔጌቲቭ ቻርጅ ሊሆን ይችላል እያለን ነው አዮን እንግዲህ ባጭሩ ቻርጅ ነው ፖዚቲቭ ወይም ኔጌቲቭ ቻርጅ they can be a simple ion as chlorine oxygen and aluminum or polyatomic ion as ammonium ion hydroxide ion nitrate ion sulfate ion or phosphate ion ሊሆን ይችላል አሁን ሲምፕል ስንላቸው ኤሌመንቱ ብቻ እንደምታዩት እዚህ ላይ ክሎሪን ኤሌመንት ነው ኦክሲጅን ኤሌመንት ነው አልሙኒየም ኤሌመንት አንዳንድ ኤሌመንት ብቻ ነው ያዘው ስለዚህ ከናይሆናቸው ይህ ሲምፕል የሆነ አይሆን ይባላል ፖሊአቶሚክ የምንለው ደግሞ ከአንድና ከዛ በላይ ኤሌመንቶችን ያዘ ለምሳሌ እዚህ ላይ አሞኒየም አዮን ስንል ናይትሮጅን ሃይድሮጅን ይዟል ሃይድሮክሳይድ አዮን ስንል ኦክሲጅን እና ሃይድሮጅን ይዟል ናይትሬት አዮን ስንል ናይትሮጅን እና ኦክሲጅን ሳልፌት ስንል ሰልፈር ኦክሲጅን ፎስፌት ስንል ደግሞ ፎስፈረስ እና ኦክሲጅን ይዟል ማለት ነው ስለዚህ ፖሊአቶሚክ አዮን እነዚህን ይመስላሉ ማለት ነው so a polyatomic ion also called compound ion ይባላሉ polyatomic ion compound ion ይባላሉ is a positively or negatively charged group of atom okay ስለዚህ positively or negatively charged የሆኑ group of atoms ናቸው ማለት ነው polyatomic ion ስንል ለምሳሌ አሞኒየም አዮን አይተናል ሃይድሮክሳይድ አዮን አይተናል ናይትሬት አዮንን ሳልፌት አዮንን እንዲሁም ፎስፌት አዮን አይተናል እነዚህ ከፖሊአቶሚክ አዮን ውስጥ ይመደባሉ ማለት ነው ወይም ኮምፓውንድ አዮን ይባላሉ ማለት ነው እንደምታዩት አሞኒያ
ፖዚቲቭ አዮን ነው ያለው ፖዚቲቭሊ ቻርጅድ ነው ማለት ነው ሌሎች ደግሞ ኔጌቲቭሊ ቻርጅድ ናቸው ማለት ነው ጋይስ እዚህ ጋር some common valence of polyatomic ion ይለናል የፖሊአቶሚኮች ደግሞ የራሳቸው የቻለ ቫላንስ አላቸው በርግጥ እዚህ ላይ ተዘርዝሯል ለምሳሌ የአሞኒያ 1 እንደሆነ የሃይድሮክሳይድ 1 እንደሆነ የናይትሬት 1 እንደሆነ የሳልፌት 2 የፎስፌት 3 እንደሆነ ተቀምጧል ግን በቴብል ነው እስኪ አሞኒያ አንድ ቫላንስ ያለው ነው ሃይድሮክሳይድ አንድ ያለው ነው ናይትሬት አዮን አንድ ነው ያለው ናይትሬት እና ናይትራይት ተመልከቱ እዚህ ጋር 3 ነች እዚህ ጋር 2 ነች ስለዚህ ሁለቱም አንድ ቫላንስ ነምበር ነው ያላቸው ሃይድሮጅን ካርቦኔት ሃይድሮጅን ሳልፌት አዮን እነዚህ አንድ ያላቸው ፖሊአቶሚክ አዮኖች ናቸው ማለት ነው ሁለት ያላቸው ደግሞ ሳልፌት አዮን ካርቦኔት አዮን ሳልፋይት አዮን 3 ያላቸው ፎስፌት አዮን ፎስፋይት ኦኬ እነዚህ 3 ያላቸው ናቸው ማለት ነው ስለዚህ ልክ እንደ ኤሌመንቶች ኮምፓውንዶችም ቫላንስ ነምበር እንዳላቸው ልናውቅ ይገባል ማለት ነው In writing a chemical formula of a compound that contain a polyatomic ion follows the same steps you used for writing formulas of a binary compound and use a bracket if the valence number is different from 1 and not simplified. For example, write the formula for ammonium chloride. ለአሞኒየም ክሎራይድ ለምሳሌ ፎርሙላውን ጻፉ ተባለ የመጀመሪያው ስቴፕ እናስቀምጣለን ኬሚካል ሲምቦላቸውን እናስቀምጣለን ኬሚካል ሲምቦላቸው ለምሳሌ አሞኒየም NH4+ ነው የክሎሪን ደግሞ አዮን Cl ነው ኦኬ ከዛ በኋላ እዚህ ላይ ምናቸውን እናስቀምጣለን ሁለተኛ ስቴፕ ልክ ቅድም ላይ እንዳየነው ማለት ነው ቫላንስ ነምበራቸውን እናስቀምጣለን ለምሳሌ የአሞኒያ 1 ነው የክሎሪን 1 ነው እዚህ ላይ 1 ብሎ ስላላስቀምጠው ነው ከዛ ክሪክሮስ እናደርጋለን ክሪክሮስ እናደርግና ልክ ቅድም ኤሌመንቱን ስንሰራ እንደነበረው እዚች ጋር የነበረችው ቫላንስ ነምበር ለክሎሪን ሰብስክሪፕት ሆናለች ክሎሪን ላይ የነበራቸው ደግሞ ለአሞኒያ ሰብስክሪፕት ሆናለች so the molecular formula of ammonium chloride is NH4Cl ይሆናል ማለት ነው write the molecular formula of sulfate ይላል ለምሳሌ የአሞኒየም ሳልፌት ሲሰራ ለምሳሌ መጀመሪያ ኤሌመንቱን ኮምፓውንዱን እናስቀምጣለን ኦኬ NH4+ እና SO4-2 አሁን እንደምታዩት ኬሚካል ሲምቦላቸው ነው ከዛ ስቴፕ 2 ላይ እዚች ጋር ስላልተቀመጠ ነው 1 ብለን እናስቀምጣለን ከላይ እዚህ ደግሞ 2 ብለን እናስቀምጣለን ከዛ ክሪክሮስ ሶስተኛ ስቴፕ ላይ ክሪክሮስ እናስቀምጥ ይቺ ሁለት ወዴት ትሄዳለች ወደ አሞኒያ እዚህ ጋር አንዷ ደግሞ ወደ ሳልፌት ትሄዳለች so the molecular formula of ammonium sulfate is NH4 ይቺ 2 ከኔ የመጣች ካላችሁ ይቺ ወደዚህ ክሪክሮስ ስለሆነች ነው ስለዚህ 2 SO4 ይሆናል ማለት ነው so in naming a compound containing a polyatomic ion the name of the metal and ammonium ion are written first followed by the name of the polyatomic ion ማለት ነው ስለዚህ መጀመሪያ ሜታሊክ የሆነውን ኮምፓውንድ እናስቀምጣለን ወይም ፖዚቲቭ አዮን ያለውን ኔክስት ኔጌቲቭ አዮን ያለውን እናስቀምጣለን ማለት ነው ኮምፓውንዱን ሲምቦሉን በመናስቀምጥበት ጊዜ ማለት ወይም ኬሚካል ፎርሙላውን በመናስቀምጥበት ጊዜ እዚህ ጋር ለምሳሌ ከፖሊአቶሚክ አዮኖች መካከል በፖሊአቶሚክ አዮኖች ከሚፈጠሩ ኮምፓውንዶች ማለት ነው አሞኒየም ክሎራይድ አልሙኒየም ሳልፌት አይረን ክሎራይድ ያ ማለት እዚህ ላይ አይረን 2 ለማለት ነው አይረን 2 ክሎራይድ እነዚህ ፖሊአቶሚክ አዮንን በመጠቀም የምንፈጥራቸው ኮምፓውንዶች ናቸው ማለት ነው እዚህ ጋር ኤክሰርሳይሶች አሉ ብላንክ ስፔስ አለ እንድንሞላ ነው የሚያዘው መጻፍ ያስፈልገናል ማለት ነው እዚህ ላይ ለምሳሌ አዮን አለን ኦኬ ናይትሬት ሳልፌት ካርቦኔት ፎስፌት ምንድነው fill in the blank by writing the formula of the compound ይለናል ስለዚህ የናይትሬትን እዚህ ላይ እንድንሞላ ያዘናል የሳልፌትን እዚህ ጋር የካርቦኔትን የፎስፌትን እዚህ ጋር እንድንሰራ ያዘናል ማለት ነው መጻፍ ስላለብን ለመጻፍ ደግሞ እዚህ ጋር ስለማይመች ነው ማለት ነው
እዚህ ጋር ደግሞ name the following compounds ለምሳሌ አሞኒየም ክሎራይድ ይባላል፣ ኮፐር ናይትሬት ይባላል፣ ሶዲየም ባይካርቦኔት ማለት እንችላለን ወይም ሶዲየም ሃይድሮጅን ካርቦኔት ማለት ይቻላል። ይሄን ሶዲየም ባይካርቦኔት ወይም ሶዲየም ሃይድሮጅን ካርቦኔት ይባላል። እዚህ ጋር ደግሞ አይረን ፎስፌት ብለን እናነባዋለን ማለት ነው። ሶስተኛ which three elements are combined in magnesium carbonate? አራተኛ which four elements are combined in ammonium sulfate? አሁን የሶስተኛው ማግኔዥየም ካርቦኔት ጋራ ኮምባይን ያደረጉት ኤሌመንቶች እነማን ናቸው ለሚለው ማግኔዥየም ራሱ አለ፣ ካርቦን አለ፣ ኦክሲጅን አለ ሶስቱ። ስለዚህ ካርቦን፣ ማግኔዥየም እና ኦክሲጅን። እዚህ ጋር ደግሞ ፎር ኤሌመንቶች ለአሞኒየም ሳልፌት ፎር ኤሌመንቶች አሞኒየም ላይ ናይትሮጅን እና ሃይድሮጅን አለ ሁለት፣ ሳልፌት ላይ ደግሞ ሰልፈር እና ኦክሲጅን። ስለዚህ ናይትሮጅን፣ ሃይድሮጅን፣ ሰልፈር እና ኦክሲጅን ናቸው ማለት ነው አራቱ። ለዚህ አድርገን መመለስ እንችላለን ማለት ነው። ኔክስት ኢንተርፕሬቲንግ ፎርሙላ። አሁን የመጨረሻው የዚህ ቪዲዮ ቶፒካችን ነው። ኢንተርፕሬቲንግ ፎርሙላ ኦልሞስት እየጨረስን ነው፣ ትንሽ ደቂቃ ታገሱ። So when a formula is interpreted it will give a qualitative and quantitative meaning. ስለዚህ አንድን ፎርሙላ ኢንተርፕሬት በምናደርግበት ጊዜ ሁለት አይነት ሚኒንግ አለው፣ ኳሊታቲቭ ኤንድ ኳንቲታቲቭ ሚኒንግ። ኦኬ አንደኛው በኒውሜሪካል ዋይ ኤክስፕረስ ሊደረግ የሚችል፣ አንደኛው ደግሞ ነን ኒውሜሪካል የሆነ ሜሴጅ ያለው ነው ማለት ነው። ኳሊቲ ስንል ከኳሊቲ ጋር ነው፣ ነን ኒውሜሪክ ነው። ኳንቲቲ ከሆነ ደግሞ ኒውሜሪካል ቫልዩ አለው ማለት ነው። ኬሚካል ሲምቦል and formulas with a number around them at a particular position gives a specific information. Thus, symbols and formulas of the element have a qualitative and quantitative meaning. ስለዚህ አንድ ኬሚካል ሲምቦል ወይም ፎርሙላ ምን አይነት ሚኒንግ አለው? አይዘር ኳሊታቲቭ ሚኒንግ ኦር ኳንቲታቲቭ ሚኒንግ ሊኖረው ይችላል ማለት ነው። ኳሊታቲቭሊ ስናየው፣ ኳሊታቲቭሊ ማለት ነን ኒውሜሪካል በሆነ ወይ ስናየው a symbol represent the identity or kind of the element. ኦኬ ሲምቦሉ እንግዲህ ምንን ሪፕሬዘንት ሊያደርግልን ይችላል? አይደንቲቲውን ወይም ካይንድ ኦፍ ኤሌመንት ምን አይነት ኤሌመንት እንደሆነ ይነግረናል ማለት ነው። ፎር ኤግዛምፕል ክሎሪን qualitatively the subscript to shows a chlorine molecule መሆኑን ያመለክታል። The symbol O represents an atom of oxygen. No other element can be represented by the symbol O. አሁን O ምንድነው? ኳሊታቲቭ ሚኒንጉ ነው። Fe stands for iron metal. CaO is a qualitatively stands for calcium oxide made from one atom of calcium and one atom of oxygen እንደሆነ ኳሊታቲቭሊ መረዳት እንችላለን ማለት ነው። ወይም የሚሰጠን ሚኒንግ ይሄ ነው። ካልሲየም ናይትሬትን ስንወስድ ኳሊታቲቭሊ stands for calcium nitrate made from one atom of calcium and two nitrate groups. ስለዚህ ኳሊታቲቭ ሚኒንግ ነው። ኳንቲታቲቭ ስንመጣ ደግሞ a symbol represent a number of atoms of the element. In chlorine 2, qualitatively 2 shows there are 2 atoms in a chlorine molecule. Okay, 2 የምታመለክተው ሁለት የክሎሪን ሞለኪውል እንዳለ ነው። ስለዚህ በቁጥር ገለጽ ነው ወይም ኒውሜሪካል ቫልዩ ዳታ ሰጠን ማለት ነው። Number preceding symbol called coefficient indicates the number of atoms of the element in the formula. ለምሳሌ 2Fe stands for 2 atoms of iron. The number 2 gives a quantitative meaning, while Fe itself gives a qualitative meaning. ስለዚህ 2Fe ስንል Fe ኳሊታቲቭ ነው፣ 2 ደግሞ ኳንቲታቲቭ ነው። ስለዚህ ኳንቲቲ ስንል መጠንን ይገልጽልናል ማለት ነው። መጠን ደግሞ በቁጥር ነው የሚገለጸው። A subscript written after the symbol to the right indicated that the element in the molecular form. For example, chlorine 2 ወይም chlorine molecule. A chlorine molecule and oxygen is oxygen molecule. ስለዚህ Cl2 ስንል chlorine molecule እየሆነ እንደሆነ ወይም እየጠቆመልን እንደሆነ፣ O2 ስንል oxygen molecule። አሁን እዚህ ላይ 2 የምትጠቁመው molecule መሆኑን ነው፣ እዚህ ጋርም 2 molecule መሆኑን ነው። ስለዚህ quantitatively ሚኒንግ አገኘን ማለት ነው። The coefficient of molecules or formulas
Unit indicates the number of molecules or formula units of the substance ይለናል። ለምሳሌ 3 mole of H2O. The coefficient 3 showed that there are 3 molecules of water. ስለዚህ 3 molecule of water እንዳለ ይነግረናል። 2 CO2 ስንል 2 mole of carbon dioxide እንዳለ ያመለክታል። 4 sodium chloride ስንል ምን ማለት ነው? 4 formula unit of sodium chloride እንዳለ ያመለክታል። ካልሲየም ኦክሳይድ ኳንቲታቲቭሊ ስንገልጸው shows 1 formula unit of calcium oxide እንዳለ ያመለክታል። ካልሲየም ናይትራይት እዚህ ላይ እንደምታዩት 1 formula unit of calcium nitrate እንዳለን ያመለክታል ማለት ነው። ስለዚህ እዚህ የተገለጹት በሙሉ ኳንቲታቲቭሊ ነው። እላይ ያየናቸው ደግሞ ኳሊታቲቭሊ ነው። ስለዚህ አንድ ኮምፓውንድ ወይም አንድ ሞለኪውል ምን አይነት ሚኒንግ ሊኖረው ይችላል? አይዘር ኳንቲታቲቭ ሚኒንግ ሊኖረው ይችላል ኦር ኳሊታቲቭ ሚኒንግ ሊኖረው ይችላል ማለት ነው። ስለዚህ አንድ ኬሚካል ኮምፓውንድ ተሰጥቷል ኳሊታቲቭ ሚኒንጉን እና ኳንቲታቲቭ ሚኒንጉን እስቲ ጥቀሱ ሊለን ይችላል ማለት ነው። እዚህ ላይ ለምሳሌ 3H2O ስንል 3 ኳንቲታቲቭሊ 3 ፎርሙላ ዩኒት ወይም 3 ሞለኪውላር ኦፍ ዋተር እንዳለ፣ ኳሊታቲቭሊ ስንገልጽ ደግሞ H ሪፕሬዘንት የሚደረገው ሃይድሮጅን፣ O ደግሞ ኦክሲጅንን ወይም H2O የሚለው በአጠቃላይ ዋተርን ሪፕሬዘንት እንደሚያደርግልን ብለን መግለጽ እንችላለን ማለት ነው። ዜን ፋይናሊ ችን ኤክሰርሳይዝ እንሰራና የዛሬውን ክላሳችንን ጨርሳለን ማለት ነው። Exercise 3.5 What does 3H2O represents? A. 3H2 atom. B. 6 hydrogen molecule. C. 3H2O molecule. D. 3O molecule. Represent የሚያደርገው 3H2O molecule እንዳለ ነው ወይም 3 የዋተር ሞለኪውል እንዳለ ነው ሪፕሬዘንት የሚያደርግልን። እዚህ ጋር 3 አተም አንልም ምክንያቱም H2O አተም ሳይሆን ኮምፓውንድ ነው። እዚህ ጋር ደግሞ ሃይድሮጅን እና ኦክሲጅን እያልን በተናጠል ማስቀመጥ አንችልም። ሁለተኛ write the qualitative meaning for ይለናል። ኳሊታቲቭ ነው ኳንቲቲ ሳይሆን ኳሊታቲቭ። 2Fe ኳሊታቲቭ ሚኒንጉ Fe ሪፕሬዘንት የሚያደርገው አይረንን ነው ማለት እንችላለን። አይረን። CO2 ሪፕሬዘንት የሚያደርገው የካርበን ዳይኦክሳይድ ኬሚካል ፎርሙላ ነው ብለን ኳሊታቲቭሊ ዲስክራይብ ማድረግ እንችላለን። O2 ደግሞ የኦክሲጅን ሞለኪውል ነው ብለን ኳሊታቲቭሊ ዲስክራይብ ማድረግ እንችላለን። ኳንቲታቲቭሊ ደግሞ ይሄንን ራይት አድርጉት ሲል ሚኒንጉን ኳንቲታቲቭ ሚኒንጉን ራይት አድርጉት ይላል። ራይት ዘ ኳንቲታቲቭ ሚኒንግ ይለናል። ለምሳሌ 3H2 4H2O 2NaCl አሁን 3H2 ስንል 3 ሞል ኦፍ ሃይድሮጅን ሞለኪውል አለን። 3 ሞል ምን ያክል ሞል? 3 ያክል። ስለዚህ 3 ኳንቲቲ ነው መጠን ነው። 4 ሞል ኦፍ ዋተር ምን ያክል ሞል? 4 ሞል ኦፍ። ስለዚህ 4 ምንድነች? ኳንቲቲ ነች። 2 ሶዲየም ክሎራይድ ስንል እዚህ ላይ 2 ሪፕሬዘንት የምታደርገው ፎርሙላ ዩኒት ነው። ስለዚህ 2 ፎርሙላ ዩኒት ኦፍ ሶዲየም ክሎራይድ ብለን ኳንቲታቲቭሊ ኤክስፕረስ ማድረግ እንችላለን ወይም ኳንቲታቲቭ ሚኒንጉን መጥቀስ እንችላለን ማለት ነው ጋይስ። ስለዚህ በዚህ way እንድትረዱልኝ እፈልጋለሁ። አይ ቲንክ የዛሬው ክላስ አሪፍ እንደሆነ ተስፋ አደርጋለሁ። ምናልባት የተወሰነ ረዝሟል፣ ስለረዘመ በጣም ይቅርታ ጠይቃለሁ። በድጋሜ ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ቀጣይ ክፍል ደግሞ እንዲደርሳችሁ ከፈለጋችሁ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። በቀጣይ ክፍል 3.3 ሲምፕል ኬሚካል ሪአክሽን ኤንድ ኢኩዌሽን እንግዲህ ስለ ኬሚካል ሪአክሽን ያ ማለት የኬሚስትሪ ክፍል ነው። ይሄ አሁን ያየነው ያለነው የጀነራል ሳይንስ ትምህርት ማለት ነው። ስለዚህ በቀጣይ ክፍል 3.3 ሲምፕል ኬሚካል ሪአክሽን ኤንድ ኢኩዌሽን በሚለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ያብዛላችሁ። መልካም ጊዜ ተመኘው። ባይ ባይ።